ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ ሲኒመን ናትስ እንሰራለን። ልክ እንደ ቀረፋ ዳቦ ሆኖ ግን ለየት ባለ መልኩ ነው የምንሰራው። ሙሉ ስራውን እንድትከታተሉኝ በአክብሮት ጋብዛለሁኝ። ወደ ስራው እንግባ። ወተት 1 ኩባያ ከሩብ፣ 1 የሻይ ማንኪያ ከግማሽ ደረቅ እርሾ፣ የገበታ ቂቤ 1 የሾርባ ማንኪያ እንዲሁም 1 የሾርባ ማንኪያ ስኳር። አሁን ዱቄቱን እሰፍራለሁኝ። የምጠቀምበት ኩባያ 250 ሚሊ ሊትር የሚል ነው እና ማንኛውም አይነት ኩባያ ይሆናል። 2 ኩባያ ከግማሽ ነው የተጠቀምኩት። እንዲሁም ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ደግሞ ቫኒላ ፓውደር ነው የተጠቀምኩት። እናንተ ኤክስትራክቱም ካላችሁ እሱን መጠቀም ይቻላል። እኔም ማቦካው በፉድ ፕሮሰስ ነው። በዚህ መልኩ አብኩቼው ተመልሼ መጥቻለሁ። ያው በተደጋጋሚ ስላሳየው ከዚህ በፊት ማውካቱን ጊዜ እንዳልወስድባችሁ በማለት ነው። በጣም ደረቅም አይደለም፣ መካከለኛ አድርጌ ነው ያቦካሁት። ልክ ከፉድ ፕሮሰሱ ሲወጣ ሙቅ ነውና ቅልጥልጥ የማለት ነገር አለው። ግን ሲቀመጥልን እየቀዘቀዘ ሲሄድ ራስ በራሱ ሊጡ ይጠነክርልናል። በእጃችን ከሆነ ደግሞ ለ1 10 ደቂቃ የሚሆን እጃችን ቆንጆ አድርገን እናቦከዋለን። በፉድ ፕሮሰስ ከሆነ ግን 3 ደቂቃ በቂው ነው። ከዛ ትንሽ ዘይት አድርጌ ከድኜ ፎጣ አልብሼ ለ20 ደቂቃ አስቀምጠዋለሁ። ደቂቃ በኋላ ተመልሻለሁኝ። አሁን እዚህ ጋር 2 የሾርባ ማንኪያ እንትን አለኝ፣ ቂቤ አለኝ። የገበታ ቂቤ ሶፍት የሆነ ቂቤ ነው የምጠቀመው። እንዲሁም ደግሞ ዳርክ ብራውን ሹገር፣ ሶፍት ሹገር። ይሄን ስኳር የተጠቀምኩት ቶሎ ሜልት ያደርጋል። ስንበጠብጠው አፋችን ላይ ክርሽም ክርሽም የሚል ነገር አይኖረውም። ግን ያላችሁን በቤታችሁ ያላችሁን ስኳር መጠቀም ትችላላችሁ። ግዴታ ይሄ መሆን የለበትም። እንዲሁም 2 የሻይ ማንኪያ ሲኒመን ፓውደር የቀረፋ ዱቄት ጨምሬ እነዚህን 3 ግብአቶች በደንብ አድርጌ አዋህዳቸዋለሁ። አሁን ወደ ሊጡ ስመለስ ይኸው እንዳያችሁት ሊጡ ቆንጆ ሆኖ ወደ ላይ መጥቶልኛል፣ ልስልስ ብሏል። ይሄንን እዳምጠዋለሁኝ። ሊጡን ከማስቀመጤ በፊት ትንሽ ዘይት አድርጌያለሁኝ መዳመጫው ጣውላው ላይ። መጠኑን እናንተ ከፈለጋችሁ መጨመርም መቀነስም ትችላላችሁ፣ እንደ ፍላጎታችሁ ይወስነዋል። ከዛ ትንሽ ዘይት ከላይ ብረሽ አደርገዋለሁኝ ልገለብጠው ስለሆነ ጣውላው እንዳይዝብኝ። ከዛ በእጄ በዚህ መልክ ከወፈረው ቦታ ሳብ ሳብ እያረኩኝ ጣውላውን እሞላዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁ። እንዲሁም ላይክ በማድረግ በኮመንት ብታበረታቱኝ መልካም ምኞቴ ነው። ቪዲዮን ሼር እያደረጋችሁ በኮመንት እንዲሁም ከጎን የሆናችሁ ለምታበረታቱኝ ተመልካቾቼ እንዲሁም ዩቲዩበር እህት ወንድሞቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለኝ። ይሄን ያህል ካሰፋሁት በኋላ ቂጣውን ቅድም ሊጡን ይሄን ያህል ይበቃል ብዬ አስቤያለሁ። በጣም ቀጭንም አይደለም ወፍራምም አይደለም፣ መካከለኛ አድርጌ ነው እንትን ያልኩት የጠፈጠፍኩት። ከዛ ቅድም ያዘጋጀነውን ሲኒመን ስኳርና ቂቤውን በዚህ መልክ በእጄ በደንብ እንዲለወስ በእጄ በዚህ መልክ ቀብት አድርጌዋለሁኝ። አሁን መሀከል ለመሀከል ቆርጠዋለሁ።
ቅርጹ ችግር የለም እናንተ ስታጥፉት ይስተካከላል ከዛ በአንድ ጎን መጀመሪያ በዚህ መልክ አመጣዋለሁ እኩል አደርገዋለሁ ሳብ ያረኩ ሊጡን እንዲሁም ደግሞ በሌላኛው ጎን እደረብበታለሁ በዚህ አጋጣሚ ይሄንን ስራ በጣም ትልልቅ ዩቲዩበሮች ነጮቹ ሰርተውታል እና በጣም ቀላል ነው ስፔሻሊ ልጆች ደግሞ ይወዱታል እንደዚህ ይዞ ለመብላት በሻይ ለመብላት እንደ ስናክ መክሰስ ለመጠቀም በጣም ቀላል የሆነ የቀረፋ ዳቦ አሰራር ነው ከዛ ይሄንንም እንደዚሁ ደርበዋለሁ ሁለቱንም እኩል ነው ማረጋው ብቻ ሊጡ እኩል ይምጣልን በሁለቱም ጎን ከዛ በዚህ መልክ እቆርጠዋለሁ በጣም ሳይበዛ በጣም ሳያንስ እንደዚህ ቆርጬ ተመልሼ መጥቻለሁ ከዛ መጋገርበት የካፕኬክ ትሪ ያለኝ እሱን ትንሽ ዘይት ቀብቼዋለሁ እንዳይዘብኝ ቀመጥነውን ሊጥ ለሶስት እንቆርጠዋለን በዚህ መልክ ትንሽ ራቅ ብሏል እዚህ ጋር ከዛ እንጎነጉነዋለን ልክ ሹሩባ እንደምንሰራው ካደረግን በኋላ መሃል ለመሃል ጥፍ እናረጋዋለን የምናጥፈው ፓርት መሐከል የካፕ እንትኑ ላይ ቢቀመጥ በጣም ጥሩ ነው ምክንያቱም ልክ ሲነፋ ይወጣና ይበተናል እንደዛ እንዳይሆንብን ከዛ በዚህ መልክ እንደዚህ ሹሩባ ጎነጉነዋለሁ እንደዚህ አስቀምጣለሁ በጣም ቀላል የሆነ የሲኒመና አሰራር ነው እንደዚህ ያረኩኝ ሁሉንም ጨርሰዋለሁ የሚወፍር መስሎ ከታያችሁ ሳባ ማድረግ ነው ሳባ አድርገን ረዘም እንዲል ማድረግ እንችላለን ይሄው በዚህ መልክ ጨርሻለሁኝ እንዲያውም አንዱ ትልቅ አንዱ ትንሽ ነው የሆነብኝ ለክቼ ስላልቆረጥኩት ግን ችግር የለውም አሁን ይሄንም እንደማረገው ላስቲክ አለብሰዋለሁ ላስቲክ አለብስና መጀመሪያ 20 ደቂቃ ነው የጠበቅኩት ከዚህ በኋላ ደግሞ 20 ደቂቃ ጠብቀዋለሁ ሪላክስ እንዲያረግ ትንሽ ኩፍ እንዲል በ20 ደቂቃ ውስጥ እንደዚህ ቆንጆ ሆኖ ኩፍ ብሎልኛል አሁን እዚህ ጋር አንድ አስኳል እንቁላል እና ትንሽ ወተት አርጌ በደንብ አርጌ መታና ይሄን እንቀባዋለሁ ከ5 ደቂቃ በፊት ኦቨኔን በ180 ዲግሪ ሴልሲየስ ላይ ከፍቼዋለሁ ሞቅ ብሎ ስንከተው በጣም ቆንጆ ነው የሚሆንልን ይሄንን ለ25 ደቂቃ ነው ያበሰልኩት እዚህ ጋር እንደ ኦቨናችሁ ይወስናል አንዳንድ ኦቨን ፈጣን ነው አንዳንድ ኦቨን ደግሞ ቀስ ብሎ ነው እንትን የሚለውና እንደ ኦቨናችሁ ይወስናል ለማለት ወዳለሁ እኔ ለ25 ደቂቃ አብስየዋለሁ አጠቃላይ በአንድ ሰዓት ውስጥ ይሄንን የመሰለ የሲኒመና ሰርተናል ለቁርስ ብንፈልገው መክሰስ ብንፈልገው በማንኛውም ሰዓት ሰርተን መጠቀም የምንችለው የቀረፋ ዳቦ ነው ተወዱታላችሁ ተስፋ አደርጋለሁ ከወደዳችሁ ታዲያ ላይክ ማድረጋችሁን አትርሱ እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው ለዛሬ እዚህ ጋር በቃ ሰላም ሁኑልኝ